ጤና ይስጥልኝ ተመልካቾቼ፣ ዛሬ ጀላችሁ የቀረብኩት ለልጆችና ለአዋቂም የሚሆን በድንችና በቺዝ የሚዘጋጅ ምርጥ የድንች ጥብስ አሰራር ነው። እንደምትወዱት እርግጠኛ ነኝ። አሁን ወደ አሰራሩ እንሄዳለን። ፍራይሱን ለመስራት የሚያስፈልገን ድንች፣ እንቁላል፣ ቺዝ፣ ጨው፣ ወተት፣ የበቆሎ ዱቄት ወይም የበቆሎ ስታርች እና ዘይት ናቸው። የቺዙን አይነት እንደምናገኘው ቺዝ ወይም ደግሞ ባለን ቺዝ መጠቀም እንችላለን። በበቆሎ ስታርች ፋንታ ደግሞ የድንች ስታርችም ካገኘን በሱም መጠቀም እንችላለን። በመጀመሪያ ድንቹን ልጠን እና ጥበን እንቀቅለዋለን። ብስል ብሎ ሙክክ እስኪልልን ድረስ እናበስለዋለን። ድንቹ ልክ እንደዚህ ሙክክ ብሎ ብስል ካለልን በኋላ እያዘጋጀነውን ቺዝ እናስገባና በሹካ ወይም በሌላ በመዳመጫ ነገር እየዳመጥን ወደ ሊጥነት እስኪቀየሩ ድረስ እናቀላቅላቸዋለን። አሁን ደግሞ ካዘጋጀነው ጨው በቂ ነው የምንለውን እናስገባለን። ከዛም አንድ እንቁላል እናስገባና አብረን እናዋሃዳቸዋለን። አሁን ደግሞ ሁለት የሻይ ማንኪያ የበቆሎን ስታርች እናስገባና አብረን እናዋሃዳቸዋለን። የቀረውን እንቁላልና ወተቱን አስገብተን እንደምንፈልገው ቅጥነት እስኪደርስልን ድረስ እናዋህደዋለን። ድንቹን ከቺዙ ከእንቁላልና ከወተቱ ጋር እንደዚህ በደንብ አዋህደን ወደ ሊጥነት ከቀየርነው በኋላ በላስቲክ እንገለብጥና ቅርጽ እንዲወጣልን አድርገን በቀጭኑ ወይም በትንሹ እንቆርጠዋለን ጫፉ ላይ። እዚህ ጋር የጋለ ዘይት አለኝ። የድንቹን ሊጥ በቀጭኑ እንዲወጣልኝ አድርጌ እንደምንፈልገው ቅርጽ እየሰጠ ወይም ሰርክል እያደረግን እንጠብሰዋለን።
ቸብሶ ይሄን ይመስላል እንግዲህ እንደወደዳችሁ ትርግጠኛ ነኝ አመክሩት ተወዱታላችሁ ልጆቹም በጣም ነው የሚወዱት ይሄን ይመስላል ምርጥ የድንች የቺዝ እና የእንቁላል የቺፕስ አሰራር እንደወደዳችሁ ትርግጠኛ ነኝ አስተያየት ጥያቄ ካላችሁ ቀበላለሁ አመሰግናለሁ ደህና ሁኑ።